የመጀመሪያ መጽሐፉ የታሪክ መጽሐፍ እንደመሆኑ መጀመሪያ ለማሳት የምሞክረው ታሪክ ምንድነው ጠቀሜታው የሚለው እንግዲህ እንደሚታወቀው በዚህ ዘመን ታሪክ ኦልሞስት ጊዜ ማለት ይቻላል በተለይ በዚህ ዘመን ደግሞ በጣም ያወዛግባል እና ውዝግቡ አያስፈልግም ከሚለው ይጀምራል። አሁን ለዘብ ብሎ ካልሆነ በስተቀር እንደውም ታሪክ ዳቦ አይሆንም፣ ታሪክ ጎታሽ ነው እየተባለ ሁሉ በይፋ ሲነገር ሰምተናል። በእኛ እድሜ ውስጥ ይህ በደንብ ሲነገር ነበር። እንደውም ታሪክ ወደኋላ ያስቀራል፣ ወደፊት እንዳለ ያደርጋል። እንዲህ እንዲህ የሚሉ ነገሮች ይነገራሉ እና መጽሐፉም የታሪክ መጽሐፍ ስለሆነ ታሪክ ምንድን ነው ጠቀሜታው የሚለው ማንሳት በጣም አስፈላጊ ነገር ነው። ታሪክ ያለፈ ትዝታ ወይም ያለፈ ነገርን ማንሳት ብቻ ሳይሆን ታሪክ ያው ታሪክ ነገር የምንመለከትበት መነጽር ነው። ፕሮፌሰር መሳይ ከበደ ያሉትን መምህር ግርማም ጠቅሶታል። በታሪኩ ላይ የተሳሳተ ማህበረሰብ ይላሉ ፕሮፌሰር መሳይ፣ ስለደገው በአግባቡ ሊያቅድና ያቀደውን ሊያሳካ አይችልም ይላሉ። እና ታሪክ ማለት ነገር ታሪክ መነሻ ነው፣ ማቋቋሚያ ነው፣ ማረፊያ ነው። ስለዚህ መነሻው ማቋቋሚያ የተበላሸ በደንብ ሊነሳ ሊያፈርም አይችልም። ስለዚህ ታሪክ ያው ያለፈ ትዝታ ብቻ አለ፣ ብንተው የሚቀር ነገር አለ። ታሪኩን የረሳ ማህበረሰብ ነገር እንደማይኖረው ብዙ የተነገረ ነገር። ከዚህ የተነሳ ብዙ ርዕዮተ ዓለሞች ወይም አይዲዮሎጂ የሚባሉት በፖለቲካው ትልቁ ክርክር ታሪክ ላይ ይሄ ነው አይደለም፣ ከዛ ሆኗል አልሆነም፣ ዳታው ላይ ዝርዝሩ ላይ ክርክር አለ፣ በዛ ማብራሪያ ላይ ኢንተርፕሪቴሽኑ ላይ ክርክር አለ። ለምንድን ነው ያለፈ ከሆነ የሞተ ያለፈ ከሆነ የደና እናነሳው ክርክሩ ነገር ላይ ተጽዕኖ ሰጣለ። እንደውም ጆርጅ ኦርዌል የተባለው በዚህ በአኒማል ፋርም የሚታወቀው ምን ብሏል? ሂ ሁ ኮንትሮልስ ዘ ፓስት ዘ ፕሬዘንት ነው። ሂ ኮንትሮልስ ዘ ፕሬዘንት ኮንትሮልስ ዘ ፓስት፣ ሂ ኮንትሮልስ ዘ ፓስት ኮንትሮልስ ዘ ፊውቸር ነው ያለው። በጣም አሳዛኝ ነገር ነው። ዛሬን የሚቆጣጠር ዛሬ ጉልበቱና ስልጣኑ ያላቸው ሰዎች ሄደው አሻራቸውን በሚፈልጉት መንገድ መቅረጽ የሚጀምሩት ወደኋላ ታሪክ ላይ፣ ከዛ ታሪክን በሚፈልጉት መንገድ ይቀርጹና ነገር ወደሚፈልጉት አቅጣጫ ልክ እንደ ወይ እንዲፈስ ያደርጉታል። ስለ ትልቁ ትግል ያለው ታሪክ ላይ ነው። ስለዚህ አንዴ ታሪክ አያስፈልግም የሚለው አባባል ወይም ታሪክን ማጣጣል አንዱ የዚህ ስልት ነው። እነሱ እኛ ስለ ታሪክ ግዴለሾች ሆነ በሚፈልጉት መንገድ ይቀርጹና እንዲህ ናቸው ይሉታል። ከዛ አማራጭ ይጠፋል፣ የሆነውን መቀበል ብቻ ይሆናል። ስለዚህ ታሪክ በጣም ትልቅ መሰረታዊ ነገር ነው። ታሪክ ምን ያህል እንደሚጎዳ አንድ የሁለት ማሳያ በጥሩ ላንሳ። በዚህ በ1980ዎቹ አንድ የፓርላማ አፈ ጉባኤ ነበረ ወገናችን። አሜሪካ እንደዚህ ሹፌር ምናምን ሆነ የኖረ ሰው ነው። ግብፅ ውስጥ የኢትዮጵያ ጥናት ጉባኤ ነበር ካይሮ እና እዛ ላይ የፓርላማ አፈ ጉባኤ ነው ኢትዮጵያን ወክሎ ንግግር እንዲያደርግ ተጋበዘ እና በንግግሩ ምንድን ነው ያለው? ኢትዮጵያ ያው የብሔር ብሔረሰቦች እስር ቤት ናት፣ ቅኝ ስትገዛ የኖረች አፍሪካዊት ሀገር ናት፣ ታሪኳም የመቶ ዓመት ነው ሲል እንዳለ አዳራሹ ተናወዘ። በጣም አብዛኞቹ የተቆጡት ደግሞ ግብፃውያን ነበሩ። ልባሉ ካይሮ ነው የተካሄደ። የተቆጡት ግብፃውያን ናቸው። ተነሱ ብዙዎቹ ግብፃውያን እና አንዱ ግብፃዊ ፕሮፌሰር እየተንቀጠቀጠ ከመናደሩ የተነሳ አሁ ኢትዮጵያ ጋር ባላንጣነት አለን ይታወቃል፣ ግን ኢትዮጵያ ትልቅና ታሪካዊ ጥንታዊት ሀገር ናት እና ኢትዮጵያን የመሰለች ሀገር እናንተን የመሰሉ ሰዎች እጅ በመውደቋ በጣም እናዝናለን ብሎ እየተንቀጠቀጠ ነው የተናገረ እና ታሪክን አለማወቅ እንደው ጥላቻ ነው አይደለም? ሌላውን ተውና ቢያንስ ያዋረዳል። ወመቱ በሌላው እንኳን ሰው ይታያል። ኢትዮጵያዊ እንደዛ ሲል ግብፃዊ፣ አሁን ግብፃዊ ስለ ኢትዮጵያ እንደዚህ ሲል እና ታሪክ በጣም መሰረታዊ ነገር ነው። ምናልባት አንድ ቢጨምር ጅቡቲ በ1967 የተሰጠችበት መቶ ዓመቱን ያልቅ ነበረ እና አፄ ኃይለ ሥላሴ ኖሮ ቢሆን ኖሮ ያሁን ያልቅና ጅቡቲ ኢትዮጵያ አካል ነበር የምትሆነው። አሁን እንደሆነችው ባሳረቻለች ሀገር አዘሩም ነበር። ግን ያው ወዳጆቻችን በተለያየ ዘዴ የሰሩና 66 ላይ መንግስት ተለወጠ። ታሪክ የማያውቁ ሰዎች ኢትዮጵያን ተረከቡ። 67 ላይ ጅቡቲ ራሷን በቀላሉ እንደ ቀልድ ተፈረመ ራሷን ቻለች እና የመጀመሪያ ፕሬዚዳንት ይመስለኛል ካልተሳሳት ሀሰን ጉሌ ኦፕቲዶን የሚባል ፕሬዚዳንት ነበረ፣ ብዙ ዓመት መርቷል። እና እሱ በመጨረሻ ላይ ኢንተርቪው ሲያደርግ ያለ ይህንን ነው፣ አፄ ኃይለ ሥላሴ ለአንድ ዓመት እንኳን ኖሮ ቀጥሎ ቢሆን እኛ ራሳችን የቻል ነገር አልሆነም ነበረ፣ ግን በመውረዳቸው ምክንያት ታሪኩን የማያውቅ ህብረተሰብ መሪ ስለሆነ ራሳችንን መቻል ችለናል። ስለዚህ ዛሬ ጅቡቲን ያጣሉ። በየቀኑ ስንት ሚሊዮን ዶላር ነው ለጅቡቲ የምንከፍለው? በዚህ ቀን ካላነሳቸው እየተባለ ማስፈራሪያ ላይ የምንቀበሉ ይሄ ሁሉ ታሪክን የማያውቁ ሰዎች አገር ከመረከባቸው ይመጣል።
አሁን ምን ነው የኖረው እንደዚህ እያንዳንዱ ላይ የታሪክ ስህተት አለ። እና ታሪክ በጣም መሰረታዊ ነገር ነው ወጥቶ እንግዲህ ለዚህ ነው መምህር ግርማ እዚህ መጻፍ ላይ ስለ ታሪክ ተቀመጣ ስለ ታሪክ ምንነት እንደው መጀመሪያ ላይ ነገረ ታሪክ ወይ ሂስቶሪዮግራፊ የታሪክ አጠናን አጻጻፍ ዘዴ ስልት ጥናት ላይ ነው የታለ በሚል ሰፊ ክፍል ሰጥቶ ታሪክ እንዴት እንደሚያስፈልግ እንዴት እንደሚጠቅም ሲበላሽ እንዴት እንደሚጎዳ ታሪክ በማን እንዴት ሊጠና እንደሚገባውና በተለይ ደግሞ የሚያሳዝነው አንድ ቦታ ላይ እንደገለጸው ጣላቶቻችን አድገው አድገው የኛን ታሪክ ጻፊዎች መሆናቸው ምን ያህል ዋጋ ያስከፈለን እንደሆነ አሳይቷል። የታሪክን አስፈላጊነት በሚገባ በማሳየት ነው ወደ ጉዳዩ የሚገባው መምህር ግርማ። እንግዲህ የጻፈው የቤተክርስቲያን ታሪክ ስለሆነ ስለ ቤተክርስቲያን ትንሽ ማንሳት ያስፈልጋል። በዛ አንጻር ለማየት እንግዲህ ቤተክርስቲያን እንደሚታወቀው ሐዋርያዊት ቅድስት አንዲትና ኩላዊት ናት። ይህም ጊዜ መረሳት የለበትም። ስለ ኢትዮጵያ ቤተክርስቲያን ስናስብ ኩላዊት ዓለም አቀፋዊት ሰፋኒ ስለሆነች ቤተክርስቲያን እያሰብን ነው። እንዲያም ቤተክርስቲያን በቋንቋ በወንዝ በክልል በብሔራዊ ድንበሮች አትከለልም። አሁን አንድ የነበር ነው ኢትዮጵያ ራሷችን አላማ ኤርትራ ራሷችን አለች ኢትዮጵያ ቤተክርስቲያን ግን አንድ ነን። በቅዳሴ እንገናኛለን በሁሉ ነገር እና ስለ ቤተክርስቲያን የሚጽፍ የሚያስብ ሰው እነዚህ መሰረታዊ የቤተክርስቲያን ባህርያት ምንነቶች በሚገባ ተረድቶ ማድረግ በጣም አስፈላጊ ነገር ነው። አለዛ ወደ ተባለው ቅድሞ ተባለው ወይ ወደ ሊበሬሽን ቴዎሎጂ ወይ ወደ ሌላ አይነት ፖለቲካል ቴዎሎጂ ውስጥ እንዳይገባ መጀመሪያ አንድ ሰው ቤተክርስቲያን በሚገባ መረዳት ይኖርበታል። ስለዚህ ስለ ኢትዮጵያ ቤተክርስቲያን ስናስብ ኩላዊት ስለሆነች ቤተክርስቲያን አንድ አካል እያሰብን ነው ማለት ነው። ስለ ኢትዮጵያ ቤተክርስቲያን ታሪክ ስናስብ የዓለም ቤተክርስቲያን የአንዲቷ ቤተክርስቲያን ታሪክ የጋራችን ሆኖ ግን በምናቀው ዘመን በምናቀው አካባቢ እኛን ደግሞ በቅረብ ብሎ በሚመለከተው ስለዚህ እያሰብን ነው ማለት ነው። ስለዚህ ስለ ቤተክርስቲያን ስናስብ የአንዲቷን የክርስቶስ አካል ሳንለይ ከዛ መንፈስ ሳንወጣ መሆኑን ምን ጊዜ ማሰብ ያስፈልጋል። ቤተክርስቲያን ራሷ ባህሪ ነው፣ አንድነት ነው፣ መለያየትን አይፈቅድም። እና መለያየትን የሚሰብክ ሰው ቅዱስ ጳውሎስ እንዳለ የቤተክርስቲያንን ማፍረስ ነው። ኤክሌሲያ አይደለም በግሪክ ኤክሌሲያ ማለት ጉባኤ አንድነት ነው። ስለዚህ ቤተክርስቲያን በምንም መንገድ ቢሆን በሀገር በቋንቋ በምንም መንገድ የሚለይ ሰው ጸረ ቤተክርስቲያን አስተሳሰብ ነው። ቤተክርስቲያን አንድ መሆኑ ነው። አስተጋባትን ለቅዱስ ቤተክርስቲያን አደጋ ቅዱስ ያ አንድ አደረገች ቤተክርስቲያን ነቢያትን ሐዋርያትን ሁሉ አንድ ነው የምታደርገው። እዘ ክርስቶስ ለሰማይ ዘምተንጻ አስተጋባይ ነው፣ መገናኛ ክርስቶስ ነው፣ ነቢያት ሐዋርያት ሁሉ የሚገናኙ መላእክትም ሳይቀር በዚህ ቤተክርስቲያን ነው። እና ስለ ቤተክርስቲያን የሚጽፍ ሰው ይህንን ባህርያን ታሳቢ ማድረግ በእውነቱ በጣም አስፈላጊ ነገር ነው። መምህር ግርማ ይህንን እንደሚገባ ያሳያል። አንድ አገላለጽ አለ፣ የውስጥ የውጭ የሚል ምንድን ነው የሚባለው? ጥንተ ብሔሩ አገረ ሙላዱ ትውልዱ የሚለውን ለማለት ከሆነ ችግር አይኖረውም። ግን ከዛ ያለፈ ኮኖቴሽን ወይም አንድምታ እንዳይኖረው ጥንቃቄ ያስፈልጋል። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 12 ላይ ቆሮንቶሳውያንን እንዲህ ይላል፣ በውጭ ባሉ ሰዎች መፍረድ ምን አግዶኝ ይላል። እንግዲህ በውጭ የሚለው ቆሮንቶሳውያን ክርስቲያኖች የሆኑትን ሳይሆን ከቤተክርስቲያን ውጭ የሆኑትን ግን በትውልድ ግሪካዊ ቆሮንቶሳዊ የሆኑ ናቸው። ግን የቤተክርስቲያን አካል ስላልሆኑ የውስጥ አይደሉ። በአንጻሩ ደግሞ የትም ዓለም ቢሆኑ ክርስቲያኖች ሆኑ አንድ ናቸው። ቅዱስ ጳውሎስ ቆሮንቶስ መልእክቱ ላይ በየትም ስፍራ ሆነው የእግዚአብሔርን ስም ለሚጠሩ ከሚጠሩ ጋር ህብረት ላላቸው ይላል። እና ይሄ የቤተክርስቲያንን አህድነት ፈተና ላይ እንዳይገል ይሄ የውስጥ የውጭ የሚሉ አስተሳሰቦች በዚህ መንገድ ሊታሰቡ ይገባቸዋል ብዬ አስባለሁ። ቅዱስ ሳይሮስ በግብፅ በስደት ሳለ እንደውም ስንክሳሩ የሚያነሳው ሰሞኑ ነው። ጥቅምት ሁለት ላይ አንድ ታሪክ አለ። ወደ አስቄጥስ ገዳም በተራ መነኩሴ ቆሞ ማለት ነው ጵጵስና ቆሙ ምንም ሳያረግ በፈላሴ አምሳል ሄዶ ሳለ ቀዳሹ ካህን አላውቀውም አያውቀውም። ስለዚህ ቅዳሴ መቀደስ ጀምሮ መስዋዕቱን እያሳረገ ሳለ በመሀል ላይ ከማይፈቱ መስዋዕቱ ጠፋ፣ ተሰወረበት እና በጣም ተጨነቀ እና ለህዝቡ ይሄ የሆነው በኃጢአት በእናንተ ኃጢአት ጸልዩ ሲል መልአክ ተገልጦ ይሄ የሆነው በአንተ ኃጢአት አይደለም፣ በህዝቡ ኃጢአት አይደለም። ሊቀ ጳጳሳቱ ሳይሮስ ውጭ ትተህ እሱን ውጭ አስቀምጠህ አንተ መስዋዕት ለማሳረግ በመድፈርህ ነው አለ። እኔ ስላላወቅኩ ይቅርታ አድርግልኝ አለ። ስላላወቅ ስለሆነ ብሎ አመለከተው። ከዛ ሄዶ ወጥቶ ሰግዶ አክብሮ ሊቀ ጳጳሳቱን ሳይሮስን ወደ ቤተክርስቲያን ይዞት ገብቷል ይላል። እና እንደነዚህ ያሉት አባቶች የውጭ ከሆኑ ማን የውስጥ የሚሆነው ነው? እሱ ስላላወቀ እና አንዲት ቤተክርስቲያን የሚለውን መንፈስ ማሰብ በጣም ጊዜ መሰረታዊ ነገር ነው።
በጣም ጊዜ መሰረታዊ ነገር ነው። ሁለት ነገሮች አሉ። ኮንቴክስት ኦፍ ፌዝ እና ኤክስፕሬሽን ኦፍ ፌዝ የምንላቸው ወይም የሃይማኖቱ ይዘት ሃይማኖቱ ወይም አስተምሮ ወይም ዶክትሪን የምንለው አለ። ይሄ ዶክትሪን ወይም አስተምሮ ወይም ሃይማኖት የሚገለጥባቸው ደግሞ የተለያዩ መንገዶች አሉ። ሃይማኖት አንድ ነው። ቅዱስ ጳውሎስና በጌታ ማለ እንዳለ እውነት አንድ ነው። በቃ ሊለወጥ አይችልም። ለማንም ሲባል እውነት ሁለተኛ ሶስተኛ ሊሆን አይችልም። ሪሌቲቭም አይደለም። እውነታ እውነት ነው። ግን ይሄ አንዱ ሃይማኖት ከእግዚአብሔር ለሰው ልጆች የተሰጠ አንዱ ሃይማኖት የሚገለጥባቸው መንገዶች ግን እንደየሀገሩ እንደየባህሉ ሊለያዩ ይችላሉ። እነዚህ ኤክስፕሬሽን ኦፍ ፌዞች ናቸው። እምነት የሚገለጽባቸው ናቸው። የእኛ ዜማ ከሌላ ሊለይ ይችላል፣ ይለያለ። እኛ ብዙ ነገሮች አሉ፣ ቅኔ፣ ዜማ፣ ቋንቋ፣ ይሄ ሁሉ አለ። ሌሎች ደግሞ የራሳቸውን ከእግዚአብሔር የሚያገለግሉበት የሚያመሰግኑበት መንገድ አለ። ዋናው ሃይማኖቱ አንድ ነው አይደለም? ሃይማኖቱ አንድ ካልሆነ በዜማ በሚመሳሰል ትርጉም የለም። አሁን እኛ ካቶሊኮች የእኛ ሰዓታት የእኛ ቅዳሴ ኦልሞስት እየተጠቀሙ ነው። ዋዜማ ማስቀም ጀምረዋል ይባላል። እንደውም ታሪክ ሳያጠና ዋዜማ ሄዶ ሚሄድ አንድ የኛ ሰው እዛ እነሱ ጋር ክደ ተማሪ ወደ ሆን እያለ ቅኔ ሲቀኝ ነበር ይባላል። እነዚህ እንዲሆን ቤት እንደሄደ አላወቀውም። እና ይህ አደለ ኦርቶዶክሳዊ ሃይማኖት የሚያደርገው ውጫዊ ነገር መመሳሰል አንድ አያደርግም፣ ግን ሊመስል ይችላል። ዋና ሃይማኖቱ ነው። በዜማ ምንለያይ፣ በሌላ ዲዲባ ማጠቃበስ በምንለያይ፣ ኮንቴንት ኦፍ ፌዙ ሃይማኖቱ አንድ ከሆነ አንድ ነን። ዋና ሃይማኖቱ ነው። ይህ በውጫዊ ነገር መለያየት የክርስትና በነገራችን ላይ ክርስትና የነፃነት ሃይማኖት መሆኑ መገለጫው አሉ። ለምሳሌ እስልምና ይህን አይፈቅድም። እስልምና በረሃ በአረብ በረሃ የሚኖረው ሰው የሚለብሰው ጀለብያ ራስ ደጅን ተራራ እየኖረ ይለብሳል። እነዛ እኮ በረሃ ስለሆነ ነው ጀለብያ የሚለብሱት። ግን እንደዛ ነው ባህሉ፣ ያን አረባዊ ማድረግ ነው። አይሁዳዊነትም እንደዛ ነው። ግዝረቱ፣ አመጋገቡ፣ አለባበሱ ሁሉ አይሁዳዊ ማድረግ ነው። ክርስትና ግን መሰረቱም ሊለወጥ አይፈቅድም። አንድ ነው፣ እውነት ነው። ምንም ማድረግ አንችልም፣ ስጦታ ስለሆነ ያ እውነት የሚገለጽበትን እንደየሀገሩ የተለያየ አይነት ዜማ፣ የተለያየ አይነት ስርዓት፣ የተለያየ አይነት አለባበስ ይኖረዋል። እና የአንድነት መሰረቱ ኮንቴንት ኦፍ ፌዝ ነው ሃይማኖቱ። ሃይማኖቱ አንድ ከሆነ ሌላው መለያ አይደለም። በእውነቱ መለያ ሊሆን ይችላል። ጌጥ ነው፣ አይደንቲቲ ነው፣ ክብር ነው፣ ጸጋ ነው፣ ወዘተ ነው። ግን ያ መመኪያ መመጻደቂያ፣ ሌላውንም እንደዚህ ማድረጊያ ግን ሊሆን አይገባም። እና መሰረቱ ያ ቤተክርስቲያንን አንድ የሚያደርጋት የእምነቱ አንድነት ኮንቴንት ኦፍ ፌዙ ነው። እንግዲህ የቀደሙት አባቶቻችን በተለይ እስከ አራተኛው እስከ አምስተኛው መቶ ዓመት የነበሩት አባቶቻችን በጣም መሰረት ናቸው። ለምንድን ነው መሰረት የሚሆኑት? እነዚህ መሰረት የሚሆኑበት ምክንያት አንደኛ ለምንጩ ቅርብ ናቸው እና ለአንድ ክስተት ቅርብ የሆነ ሰው ከሌላው ራቀ ካለው የበለጠ ተአማኒ ነው። ምንም ጥያቄ የለውም ለምስክርነትም። ከዚህ በላይ ግን እነዚህ የበለጠ ምስክር፣ ተጠያቂ፣ ተጠሪ ምንጊዜ በህግን ባቀደም የሚሆኑበት ምክንያት ከባድ የክርስትና የመከራ ዘመን የተጋፈጡና በውስጡ ያለፉ ጠብቀው ለኛ ያስተላለፉ ስለሆነ ነው። ታላቁ አባት ቅዱስ ዮሐንስ አፈወርቅ ቅዱስ አግናጢዎስን በተመለከተ ባስተማረው ትምህርት ላይ ስለ ቅዱስ አግናጢዎስ ስለተጋድሎ ታላቅነት ባስተማረበት ላይ ካለው በጣም ትንሽ ቀንጭቤ ላሰማችሁ። ለምን እንደ ቅዱስ አግናጢዎስ ይከበራሉ? በዛን ዘመን መጀመሪያ አካባቢ የነበሩ ለምን እንደሚከበሩ ሲያብራራ ቤተክርስቲያንን በአሁኑ ዘመን ማስተዳደርና በዚያን ዘመን ማስተዳደር አንድ አይደለምና በአንድ መንገድ ላይ ደህና ሆኖ ከተሰራና ብዙ ተጓዦች ከተጓዙበት በኋላ መጓዝና ገና ለመጀመሪያ ጊዜ እየተሰራ ባለ ስራስሮችና ድንጋዮች ባሉበት አራዊት በሞሉበትና ገና መንገደኛ ባልሄደበት መንገድ ላይ መጓዝ አንድ አይደሉምና አይና ይቀጥልና ያን ጊዜ የቤተክርስቲያንን አደራ የተረከቡ ምን ያህል ታላቅ ክብር እንደሚያገኙና ይህን ኃላፊነት ገና ከመጀመሪያውና ከመነሻው ዘመን መረከብ ምን ያህል ከባድ ድካምና አደጋ እንዳለው ታውቅ ዘንድ ክርስቶስ ስለ እነዚህ ነገሮች የተናገረውን ነገር ምስክር አድርጌ አመጣልሃለሁ ይላል። ይቀጥልና ለሐዋርያት ከእነርሱ ይልቅ ለነቢያት የበለጠ መድከማቸውን ሊያሳያቸው በፈለገ ጊዜ ሌሎች ደከሙ፣ እናንተም በድካማቸው ገባችሁ አለ። ከብዙ መምህራን በኋላ መጥቶ ማስተማርና የእግዚአብሔር ቃልን ዘር መጀመሪያ ዘር መሆን መቼም መች እኩል ሊሆኑ አይችሉም እና ይሄ ከዛ በኋላ የመጡት እነሱ ልክ በጫካ መንገድ አውጥቶ መንጥሮ አስፋልት እንደመስራት ያክል የደከሙ ቢያንስ በዛ ጊዜ ለምሳሌ የመጽሐፍቱ ቀኖና እንኳን ገና ሙሉ በሙሉ አልተቋጨም ነበር እስከ ሶስት እስከዚህ ድረስ። ይሄ ከዛ በኋላ የሚመጡ መምህራን ቢያንስ የሚተረጉሙት የታወቁ መጽሐፍት ነው። እርግጥ ከዛ በፊት ቤተክርስቲያን አለ የታወቀ ነው። ግን በፊት የመጡት ብዙ መከራ ተቀብለዋል። ጌታችን እንዳለ የተጓሚውን መንገድ ያዘጋጁት የሰማዕትነቱን መንገድ ሰርተው ያሳዩት ቀድሞ የመጡት አባቶች ናቸው። ስለዚህ ምንጊዜም እነዚህ መሰረቶች ናቸው።
تلك مسألة توش ناجنا يبقى تيانا هاتينا ثوابا يتنا كل جزء من الدين تصاري يادر رجاله كلي يبقى تيان تاريخ تكن يتعب من دينه زملاء سو دكتور يرون يتمارا اندي يهونا كانوا رايبا كاوبا من دينه تاريخ ما ترى تبي تكمل يبقى تيان تاريخ يعني تيجي كي ينسى يجلا بينسى انت غيره كلي يبقى تيان تاريخ تكن يتعب بتعب بزونه بتعب ትንሽ ነገሮችን መጽሐፉን ለማየት እንዲረዳ ለማንሳት የቤተክርስቲያን ታሪክ ስለ ክርስትና ሃይማኖት ሙሉ ስዕል የሚኖረን የቤተክርስቲያን ታሪክ ስናቀርበሉት መጽሐፍ ቅዱስ የሚነግረን በጣም የተወሰኑ ነገሮችን መሰረታዊ አስተምሮ መንገዱን ይነግረናል። ግን ሐዲስ ኪዳን እንኳን እንግዲህ ተጽፎ ያበቃው 98 እንደዚህ አካባቢ ነው። የአብርሃም ሐዲስ ነው። እዛ ውስጥ ብዙ ታሪካዊ ነገሮች አሉ። ግን በአብዛኛው ታሪክ ነክ ነገሮች የሚያሳዩን መልእክታቱና እንዲህ እንዲያሉት ናቸው። እስከ 63 ዓመተ ምህረት ድረስ ያለው ነው የሚነግረው። ቅዱስ ጳውሎስ እንኳን ሮም እንደታሰረ ነው የሚተው። የሐዋርያት ሥራ አጨራረሱ ራሱ ከሌሎቹ የተለየ ነው። አሜንም አይልም ምንም ማሳረጊያ የለውም። ዝም ብሎ ነው የሚያቆመው። ቅዱስ ጳውሎስ ሮም ታስሮ በቁም እስር እንግዶችን እየተቀበለ ያስተምር ነበር። አለቀ። ሞተ፣ ዳነ፣ ታሰረ፣ ከዛ በኋላ ተፈታ፣ አይናገርም። ለምን ይቀጥላል ነው ይሄ ሊቃውን ሲያምራሉ። ይህ ሰታት የማይቋጭር ስለሆነ ይቀጥላል። በስንክሳር አሁን ስንክሳር የስራ ታምልኳችን አካል የሆነው ለዚህ ሁሌ ስንክሳር ይነበባል። ስንክሳር ያ የስራ ቀጣይ አካል ነው። ጳጳሳት ትል ፓትሪያርክ ሲሾም ስንክሳር እንዲህ እንዲህ ያሉ ነገሮች የሚነበሩት የዛ የቤተክርስቲያን ታሪክ አካል ስለሆነ ቤተክርስቲያን ታሪክ ይቀጥላል። ስለዚህ ያን የቀጠለው የቤተክርስቲያን ጉዞ የምናውቀው ክርስቲያን ታሪክ ነው። እና የቤተክርስቲያን ታሪክ የማያቀሰው በእውነቱ ክርስትናን ከስሙ ባለፈ ህይወቱ ሊኖረው ይችላል። አሁን ስለ እውቀት ምንም አማራት ብዙ አያሰብም። ግን ያ ክርስትና እንዴት ከቤተልሔም ጀምሮ እኛ ጋር እንዴት ደረሰ? በየዘመኑ የተነሱ ፈተናዎች እንዴት ታለፉ? ምን ፈተና ገጠመ? ራሱ ምን ነበር ችግሩ? እነማን ያን እንዴት አደረጉት? ማን ወደቀ? ማን አለፈ? ከእያንዳንዱ ምን እንማራለን የሚለውን በሚገባ ለመማር ለማወቅ የሚያስችለው ቤተክርስቲያን ታሪክ ነው። እና የቤተክርስቲያን ታሪክን የማያውቅ ሰው ግን በአንጻሩ ሁሉ ነገር በሱ ዘመን ተጠራቅሞ የመጣ ነው የሚመስለው። እና ለዚህ ነው አንዳንድ ጊዜ ሰው አይ ዘመናችን ይላል። ብዙ ሰው አይ ለተለያዩ ነገሮች ተጋላጭ የምንሆነው ለዚህ ነው። ሆኗታ ያልሆነ ምንም ነገር ኦልሞስት ነው ያለ ማለት። በእርግጥ ከዘመን ዘመን ይለያያል። ግን አሁን የግኖስቲኮችን ፈተና እያየ ሰው በዚህ ዘመን ያሉ ፈተናዎችን እንደው ጽሩ ጽሩ ብሎ ለማድረግ ይቸግራል። ሆኑት በእያንዳንዳችን ሲመጣ ከባድ ነው። ግን ያለፉ ዘመነ ሰማያት እነዛን ሁሉ ካየ አዲስ ብዙ የሚያስጨንቅ በዚህ ዘመን ሆነ እንዲያው እንዲያውን ምንም የሚያስጨንቅ ብዙ ነገር የለም። እንድንዘናጋ ወይም አላጠፋን እንድንል አይደለም። ግን የቤተክርስቲያን ታሪክ መስተዋት ነው። እና የቤተክርስቲያን ታሪክ በአግባቡ ያልተረዳ ሰው በእውነቱ በብዙ መንገድ ይቸገራል። እና ለብዙ ነገሮች የሚጋለጣል። እነዚህ ራእይ ዮሐንስ እንደዚህ እናደርጋለን፣ በዚህ መጣ፣ በዚህ ገባ የሚሉ ሰዎች በቀላሉ የሚያሳስቷቸው የቤተክርስቲያን ታሪክ የማያውቁ ሰዎች ነው። ሁሉ ነገር በእነሱ ዘመን የመጣ ብቻ ነው ይመስላቸው። ስለዚህ ሰማዩ መሬቱ ድልቅልቅ ይልቅባቸዋል፣ የሚያዘው የሚጨበጠው ይጠፋባቸዋል። ስለዚህ ራስን ለማጽናት በእውነቱ በዚህ በጣም አስቸጋሪ በሆነ ወጀብ ውስጥ ለማለት ቤተክርስቲያን ታሪክ በጣም ወሳኝ ነገር፣ ምንም ጥያቄ የለው። እያንዳንዱ የነገረ መለኮት የቴዎሎጂ ዘርፍ አሁን ዶክትሪን እየመጣበት የራሱ ሂደት አለ። ሂስትሪ ኦፍ ዶክትሪን እንደሚባል እና እውነት እኔ እንደኔ የምኞት አሁን አንድ ሰው ሄዶ ቤዚክ ዶክትሪን ወይም አትርጓሚ ወይም እንደዚህ ከማጥናቱ በፊት እያንዳንዱ የመጣበት ታሪካዊ ሂደት የቤተክርስቲያን ታሪክ እና ፓትሮሎጂ ወይም ነገር አሁን የሚባለው ቢያውቅ እያንዳንዱ ነገር በየቦታው ቁጭ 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 ብሎ ይታየዋል። ስለዚህ አይቸገርም በእውነቱ። እና በጣም የቤተክርስቲያን ታሪክ እጅ በጣም መሰረታዊ ነገር ነው በእውነቱ። ዋና ከዳር ሆኖ አይለመድም እንደሚባለው ክርስትና በደንብ ማወቅ የሚቻለው የቤተክርስቲያን ታሪክ ባህር ውስጥ መግባት ሲቻል፣ አለዛ ከማስታወቂያው ያለፈ ክርስትና እውነት በደንብ እንዴት ማወቅ እንደሚቻል አላውቅም። ስለዚህ ቤተክርስቲያን በጣም ቤዚክ ነው፣ በጣም መሰረታዊ ትምህርት ነው በእውነቱ። በጣም መሰረታዊ በጣም መሰረታዊ። በዚህ ሂደት ግን የታሪክ አጥኚው ድርሻ መፍረድ አይደለም በእውነቱ፣ መረዳት አንደርስታንድ ማድረግ። እኛ ኮንዳኝም አይደለንም አጥባቂም አይደለንም። ይሄ መለየት በጣም ያስፈልጋል። አንዳንድ ሰዎች ታሪክ ውስጥ ገብተው አጥባቂ ኮንዳኝ ይሆናሉ። ማጽደቅ መኮንን ነገራችን ላይ የቤተክርስቲያን ተግባሩ አለ። ቤተክርስቲያን ታስተምራለች፣ ቀኖና ሰጠለች፣ ትባርካለች፣ ታቆርባለች፣ ታጠምቃለች። ከዛ በኋላ ማን ጸድቋል ማን ተኮንኗል የሚያውቀው እግዚአብሔር ነው። በቀኖና እንኳን ቅዱሳን ማለት በጣም አልፎ አልፎ ኤክሴፕሽናል እግዚአብሔር የገለጣቸው ናቸው እንጂ ቅዱሳን የሆኑት ሁሉ እኛ አናውቃቸው። ስንቱ በየበረሃው የሚሞታል ተጋድሎ ቀባሪ ያጣ ስንት የሚኖራል በዚህ በከተማ ምድ መስሎ የሚኖር ስንት አለ እኛ አናውቀው። እኛ ደግሞ ኃጢአተኛ ጻድቅ ጻድቅ ኃጢአተኛ ልንለው ይችላል። ይሄ እኛ ድርሻ አይደለም። ስለዚህ የእኛ ድርሻ
መረዳት ነው። ስለዚህ በታሪክ ሂደት ውስጥ አንድ ሰው ዳኛ ወይም ፈራጅ ኮናኝና ዘዳቂ ማን ሰጥ ያለ መሆን ያለበት ከእያንዳንዱ ትምህርት መውሰድ ነው። ወቅዱ ዘተጽፈ ለተቅሳዘ ዚያነ ዘተጽፈ እንደተባለው እና አንዱ የቤተክርስቲያን ታሪክ ጠቀሜታ ይሄ ነው። ክርስትና በትክክለኛ ሁኔታ እንደማወቅ ነው። ሌላ ቤተክርስቲያን ታሪክ ጠቀሜታ ተግባራዊ የህይወት ተሞክሮ ወይም መድመል ነው። ኮሌክሽን ኦፍ ኤክስፒሪየንስ ነው። ህያው የሆነ የተግባር ስብስብ ነው። ፍራንክ ሻፈር የተባለ አባቱም ታዋቂ ፕሮቴስታንት ፓስተር ነበር። እሱ በፕሮቴስታንቱ ዓለም ብዙ ሲዳክር እውነትን ፍለጋ ኖሮ በመጨረሻ የጥንቷ ቤተክርስቲያን የት ናት እያለ ሲያንኳኳ በየቦታው ኖሮ በመጨረሻ ኦርቶዶክስ ቤተክርስቲያን ውስጥ አግኝቷት ኢስተርን ኦርቶዶክስ ውስጥ ገብቷል። እና በኋላ በጻፈው መጽሐፍ ላይ እንዲህ ይላል፣ ፕሮቴስታንቲዝም ውስጥ ያለውን ችግር እና ከጥንቱ የቤተክርስቲያን ታሪክ መነጠል ምን ያህል አደጋ እና ጉዳት እንዳለው በጻፈው ላይ በጣም ትንሹን ባሰማችሁ እንዲህ ይላል፣ ውስጣችንን ለመልካም ምግባር ህይወት ሊያነሳሳን የቅድስናን ህይወት በተግባራዊ መልኩ ሊያሳየን እና ምሳሌ ልናደርገው የምንችለው የቅዱሳት ህይወት በእኛ ዘንድ አልነበረንም። ከታሪካዊ ቤተክርስቲያን የጥበብ ምህረት ማዕድ ከመብላት ጸጋ ራሳችንን በራሳችን ያራቅንና የከለከልንን ለ2000 ዓመት ከተጠራቀመው ኖላዊ የጥበቃ ክምችት ጥበብና ልምድ እየተራቆትን ነበርን። ራሳችንን ለራሳችን መሪዎች በማድረጋችንና ከዚያ ባለፈ ያለን ፓስተራችን እኛን ለማስተማር የሚጠቀማቸውን ቴዎሎጂያዊም ሆነ ሳይኮሎጂካል ስነ ልቡናዊ ዘዴዎች እኛ ላይ ከሚሞክርብን በስተቀር ከዘመነ ሐዋርያት ጀምሮ ክርስቲያኖች ሲጠቀሙበትና ሲኖሩበት የነበረው ተግባራዊ ክርስትና እኛ አልነበረንም። ሁልጊዜ ከዜሮ ነው የምንጀምረው ማለት ነው። ሪኢንቨንቲንግ ዘዊ ልደር ይባል ቀጠልና ባህታዊው ቅዱስ ማርቆስ ሙሉ ለሙሉ በራስ ውሳኔና አካሄድ ላይ ብቻ በመተማመን ራስን ከሌሎች መለየትና ያለምንም ምስክር መቅረት በጣም አደገኛ ነው ብሎ የጻፈው በራሳችን ዳህደግ ስለሆነው ስለኛ ስለ ፕሮቴስታንቶች የተናገረው ሳይሆን አይቀርም። ስለዚህ ቤተክርስቲያን ታሪክ የተኖረ የተሞከረ ቲዮሪ ሳይሆን የተኖረ በተግባር የተኖረ የተሞከረ የበለጸገ የህይወት ልምድ ነው። ሪች ላይብረሪ ማለት ከዚህ መነጠል ማለት ልክ በፕሮቴስታንቱ ዓለም እንደሆነው እያንዳንዱ ነገር በራስ መሞከር ነው የሚሆነው። አሁን በእውነቱ ብዙ ወገኖቻችን ለዚህ ለአጥማቂ ለምናምን ለሚባለው ተጋናጭ የሚሆኑት አሉ ከዚህ እየተነሳ ይመስለኛል። ስለዚህ ሰው ደግሞ ሁሉ ነገር ከራሱ ለመማር እድሜ አይበቃም እንደተባለው አይበቃም። አንዳንዶች ስህተቶች ደግሞ ሁለተኛ እድል የማይሰጡም በዛው ይዘው ይሄዳሉ። ስለዚህ የቤተክርስቲያን ታሪክ በጣም ተግባራዊ የሆነ የተኖረ በረከትም ደግሞ ያለው የህይወት ተሞክሮ መድበል ነው። ኮሌክሽን ስንክሳር የሚባለው ቆተዛ ኮሌክሽን ስብስብ ነው። ሌላው የቤተክርስቲያን ታሪክ ጠቀሜታ የሚነሱ ሃይማኖታዊ ጥያቄዎችን በመልኩ ለመፍታት ቁልፍ መንገድ ነው። ለምሳሌ ፕሮቴስታንቶች ያነሱትን እናስታውስ። በእኛም ሀገር ተሐድሶዎች የሚያነሱትን ትክክለኛ ክርስትና የኛ ነው አሉ። ሌላውማ በርዞታል፣ ለውጦታል። ንጹህ ወንጌል ማለት እኛ የምናስተምረው ነው። ማን ይዳኝሽ? ወደ ቅርብ ዘመን ያሉ እንግዲህ እነሱ የተነሱ በ15 በ16ኛው ነው። ከእነሱ ቀረብ ያሉ ሰዎች እንዳይጠቀሱ ይማ በርዞታል፣ የችግሩ አካል ናቸው እና ማን ይጠቀስ? ማን ነው ዳኛ? የትንታይነት ያተምርትና በአንደኛ በሁለተኛ በሶስተኛ በአራተኛ በአምስተኛ እያሉ የነበሩ አባቶች ናቸው። እነዛ ምን ብለዋል? እነዛ ስለ ጥምቀት፣ ስለ ቁርባን፣ ስለ እምነት፣ ስለ ድህነት፣ ስለ አጥብ ምን ብለዋል? እነሱ ናቸው ዳኛዎቹ። ዳኛ የተሰን ታሪክ ነው እና አንድ ሰው በታሪክ እየጠለቀ በሄደ መጠን እውነተኛ ኦርቶዶክስ ቤተክርስቲያን እያወቃት እየወደዳለ እውነት ወደ ቅድም ቤተክርስቲያን ወደድኳት እንደተባለ ወደ እውነተኛ መውደድ የሚሄደው ቤተክርስቲያን ታሪክ ሲያቀር ለዚህ ነው ኒውማን ሄንሪ ኒውማን የተባለው አንግሊካን ፕሮቴስታንት የነበረ በጣም ብዙ ከተመራመረ በኋላ የጥንቷ ቤተክርስቲያን ፕሮቴስታንት ውስጥ አይደለም ያለች ብሎ ካቶሊክ ውስጥ ነው ገብቶ ይወጡ ኤሌት ከ ፕሮቴስታንት ወጥቶ እና ምንድን ነው ያለው ታዋቂ አባባል አለ ቱ ቢ ዲፕ ኢን ሂስትሪ ኢዝ ቱ ሲስ ቱ ቢ ፕሮቴስታንት ነው። በታሪክ ጠልቆ መግባት ፕሮቴስታንት ከመሆን መውጣት ወይም ማቆም ነው። ለዚህ በታሪክ የሚጠሉት ያሰው ታሪክ እያወቀ ፕሮቴስታንት ነው እንዴት ይቀጥላል ይሆኑት ስለ ታሪክ ይጠላሉ። ሁሉም ነገር በዛ በእርሱ ህይወት ብቻ እንዲዞር ያደርጉታል። በቃ እንዲህ ነው እንዲያነ ወደኋል እና ትልቅ ትግል ያለው ታሪክ ላይ በማለት ነው እና የቤተክርስቲያን ታሪክ ዘርፈ ብዙ ጠቀሜታ ነው ያለው በሆነቱ እና መምህር ግርማ ይህንን በሚገባ ነው ያሳየው። ቅጽ አንድ ነው፣ ወደፊትም በሌሎቹ በሚጽፋቸው የበለጠ ያሳየናል። ግን በጥሩ መሰረት ነው የመሰረተው የጀመረ። በመጨረሻ ማነሳው በቤተክርስቲያን ታሪክ ጥናት ታሳቢ ሊደረጉ እና በጣም አስፈላጊ የሆኑ ነገሮችን ነው። ሁለት ሶስት ነገሮችን ባጭሩ አንስቼ ጨርሳለሁ።
አንደኛ ሃይማኖትና ታሪክን መለየት ነው። ቅድም ዳቀብራም እንዳነሳ ሃይማኖት ከዚህ የተለየ አንድ ሁለትም የለው። ለሰው ልጅ የተሰጠ አንድ ሃይማኖት ነው። ኢትዮጵያዊ ሃይማኖት፣ ሶሪያዊ፣ ግሪካዊ፣ አፍሪካዊ ምናምን የለ። አንድ ነው ሃይማኖት፣ አንድ ነው። ኢትዮጵያዊ ክርስትና፣ አፍሪካዊ ክርስትና ያለ አንድ ክርስቶሳዊ ክርስትና ነው ያለ። ሃይማኖት አይለወጥም። የሃይማኖቱ ባለቤቶች እኛ አይደለም። እኛ ተቀብለን ልንጠቀምበት ተሰጥቶና መቀበል አልበቀለ ይሰጡሻል። ግን ሃይማኖት ላይ መጨመርም መቀነስም አይቻልም። ቅዱስ ያረሳማቅ እንዛ ነው። የሚጨምርም ደፋር ነው፣ የሚቀንስም ሌባ ነው። ስለዚህ ሌባ መሆን ደፋር መሆን አይፈቀድም። ታሪክ ግን በአንጻሩ በእኛ እውቀት ላይ የተመሰረተ ምክንያቱም ታሪክ ሆኗል አልሆነም የመረጃ የማስረጃ ጉዳይ ነው። ስለዚህ ሃይማኖት በእኛ እውቀትና መረዳት ላይ የተመሰረተ ሲሆን፣ ታሪክ ግን እኛ ባለን መረጃና ማስረጃ ላይ የተመሰረተ እውቀት ነው። ሃይማኖት ሊለወጥ አይችልም። ሃይማኖት በእኛ መረዳት መጠን የሚወሰድ አይደለም። ተረድተነው እንደዛማ ከሆነ ራሱ ሃይማኖት የሰው አስተሳሰብ ነው የሚሆን። የእግዚአብሔር ሀሳብ መሆኑ በሚታወቅ ሁሉንም ከተረዳነ ቅዱስ ኤፍሬም ሶሪያ የሚላ እግዚአብሔርን አንተ የምታሳየን ከሆነ እኔ በአንተ አምናለሁ በእግዚአብሔር ሰረግ ይላል። ምክንያቱም እግዚአብሔር አንተ የሚያሳየ ከሆነ ያ ሰው ከእግዚአብሔር መምጣት ማለት ነው። ስለዚህ ሃይማኖት እንደዛ ነው። በመረዳት በእውቀት ላይ የተመሰረተ አይደለም። የአፖፋቲዝም የሚባለው ኦርቶዶክሳዊ አረዳድ ቀደም ተማህሮ ላይ እንደሚለው ይህንን ነገሮች ታሳቢ ያደረገ ነው። ታሪክ ግን በእኛ መረጃ ማስረጃ ላይ የተመሰረተ እውቀት ነው። ስለዚህ ታሪክ ሊለወጥ ይችላል። አዳዲስ መረጃዎች ሲመጡ ሊለወጥ ይችላል። ያለን እውቀት ሌላ ሊሆን ይችላል። ታሪክ ከመዳን አለመዳን ጋር የሚገናኝ ነገር አለ። ሃይማኖት ከሌለ መዳን አንችልም። ሃይማኖት ላይ የሚፈጠር ችግር መዳን ላይ ችግር ያመጣል። ታሪክ ግን እውቀት ነው። ቢኖረን ጥሩ ነው፣ ምንም ጥያቄ የለም። ቅድም ያነሳነው የሚታወቀውን የታሪክ ጠቀሜታ ለመሸርሸር አይደለም። ግን ታሪክ ቢኖረን ጥሩ ነው። መሰረት ነው። ግን ስለሌለን ወይም የታሪክ እውቀት ስለጎደለ ግን አንድንም አይባልም። ከድነት ጋር የሚገናኝ ነገር አይደለም እና ታሪክን ዶግማታይዝ ማድረግ እንዳይኖር በጣም ጥንቃቄ ያስፈልጋል። ታሪክ ዶግማታይዝ መደረግ የለበትም። አንዱ በታሪክ ጥናት አስቸጋሪ የሚሆነው ታሪክ ዶግማታይዝ ከሆነ ነው። ታሪክ ዶግማታይዝ፣ ታሪክ በእኛ እውቀት ላይ የተመሰረተ ነው። ስለዚህ ሃይማኖትና ታሪክ እንዳይታቱ በጣም ጥንቃቄ ያስፈልጋል። አንድ የታሪክ አጥኚ ይሄ በጣም መለየት አለበት። መምህር ግርማይን በደንብ አሳይተዋል። ቀባሪያበት ቅዳሴ ማርያም ላይ ንፍድት ወነገዲ ከመይቁ ንጉስ እንዳለ እንዳይቀላቀል ሃይማኖትና ታሪክ ድንበሩን የሚገናኝበትን የሚናይበትን በደንብ መለየት ያስፈልጋል። በእውነቱ አንዳንዴ ታሪክን ራሱ በሚገባ ለማጥናት መሰናክል የሚሆነው ሰዎች ታሪክን ዶግማታይዝ ሲያደርጉት በጣም ያስቸግራል፣ በጣም ያስቸግራል። ታሪክ ታሪክ ነገ ሊለወጥ ይችላል። ሌላ በታሪክ የሚያስፈልገው ነገር የመረጃ ምንጮችን መለየት ማብዛትና ማጣራት ነው። አንድ ወንድሜ ምን ሲል ሰምቻለሁ፣ አንድ መጽሐፍ ላይ ያነበብኩት ብሎ ነው። አንድ መጽሐፍ ብቻ ካነበበ ሰው ተጠንቀቅ የሚል አንብቤያለሁ። እና በጣም አደገኛ ጨርሶ አለማንበብ ጉዳይ ይጸደቃል። ምን እግዚአብሔር የእውቀት ችግር ጉዳይ አለ። እውቀት ለህይወት ሲጠቅም ነው። ግን የአንድ መጽሐፍ ያነበበ እዛች ላይ ያለችው የመጨረሻ መጽናት ነሱ እና እዛች ላይ ከሌለ መጽሐፉ አይልም ነው የሚለው። እዛች ላይ ካለ ደግሞ መጽሐፍ ይላል ነው የሚለው። ለእሱ ያችን አትሪፈረንስ እና እንዲህ አይነት ሰው ጋር መነጋገር በጣም አስቸጋሪ ሆኑ፣ በጣም ከባድ። ስለዚህ መረጃ ምንጮችን ማብዛት እውነት በተመረመረ መጠን እንደ ወርቅ እየነጠረ ነው የሚመጣ። እንደውም የበለጠ በተመረመረ መጠን አሁን ወርቅ ዛህሩ እየጠራ ጥራቱ ወርቅ ይዘቱ የሚጠራው የበለጠ በተፈተነ ሳምሱ በገባ መጠን ነው። ስለዚህ እውነት የበለጠ በተመረመረ መጠን እውነትነት እየገለጠ ነው የሚለው። መጽሐፍ ቅዱስ በብዙ መንገድ ተጠርቷል። ሶርስ ክሪቲሲዝም፣ ሊተራሪ ክሪቲሲዝም ምናምን እየተባለ ግን እውነትነቱ እየቆላ ነው ሄደ። እውነትነቱ እየተገለጠ ማለት ነው። ምንም የሚጨምር የሚቀንስ ቤት የለውም። ግን የሚጠራጠሩትን እያሳመነ ነው የሚሄደው። እውነት ነው። ስለዚህ ምንጭ ማብዛትን የሚፈራ ሲጀምር ትክክል ይሆናል። የሚሰጋው ነገር አለ ማለት ነው። በክርስትና የሚፈራው ነገር የለም። ምንም የሚፈራው ነገር የለም። ስለዚህ በታሪክ ደግሞ ሃይማኖት የሚፈራው ነገር ከሌለ ታሪክ ደግሞ ሊፈራ ይችላል፣ አይገባም። ምክንያቱም ታሪክ ሲጀምር በመረጃና ማስረጃ ተመስርቶ የሚደረስ ነገር ነው። ስለዚህ ምንጮችን ማብዛት በጣም አስፈላጊ ነው። አንድ ምንጭ ላይ በሆነ መጽሐፍ ወይም የሆነ ቋንቋ ወይም የሆነ ቦታ ስለተገኘ እንደ መጨረሻ ነገር አድርጎ መውሰድ በጣም አስቸጋሪ ነው፣ በጣም አስቸጋሪ ነው። ስለዚህ ምንጮችን ማብዛት በጣም አስፈላጊ ነው። እንኳን ወደኋላ ከሆኑ ብዙ ጊዜ የሆናቸው ነገሮች ይቅርና በአይናችን የምናየው ነገር እንኳን ለመግለጽ እኮ አንዳንዴ በትክክል ላንገልጸው እንችላለን። አንድ አሜሪካዊ የህግ ፕሮፌሰር ተማሪዎቹን ስለ ምስክርነት እያስተማረ ይባላል እና እኔ መሰክራለሁ የሚለውን ሲያስረዳ ምስክርነት እንዴት ነው? በአይኔ አይቻለሁ የሚል ሰው የሚታመነው እንዴት ነው? እርግጠኛ ነው የሚለውን ለማስተማር አንድ ነገር አደረገ። ልክ እሱ ይህን እያስተማረ እያለ የሆነ ሰው እንደዚህ ባለ ሆነ ጎን መጣና በድንገት የሆነ ነገር ጮኸው ምናምን፣ ከዛ ፊቱ ላይ ሊም ያደረገና ተመልሶ ወጥቶ ሄደ። ከዛ
ልክ የደነገጠ መስሎ ተማሪዎቹን ምን አያችሁ ይላቸዋል። የሆነ ሰው መጥቶ በትፊ መጥቶ ሄደ። ያን ሲጠይቅ በቃ በትፊ መጥቶ ሄደ እንዳለ ሁሉ የሚለው በዛ። ከዛ በካሜራ አስቀርጾት ስለነበር እስኪ አብረን እንደዋል እና ሲታይ ፊቱ ላይ እንዲህ አርጎ ሄደች በትፊ ያመጣው። እንግዲህ አሁን ፍርድ ቤት ምስክር ቢጠሩ በትፊ መጥቶታል ነው የሚሉት ማለት ነው። ስለዚህ የምናየው ነገር እንኳን በትክክል መግለጻችን አጠራጣሪ ነው። እንኳን ያለፈ ነገር ያልነበርንበት ነገር። ስለዚህ ያዩት ሲገልጹት የሆነ መሸራረፍ ሊኖር ይችላል፣ መጨመር፣ መቀነስ፣ ከዛ ያ ወደ ሌላ ሲያስተላልፈው፣ ያ ወደ ሌላ ሲተረጉመው። ስለዚህ ምንጭ ማብዛት የሚያስፈልገው እውነቱ እየተጣራ ይመጣል። እንደ ዘይት እየተንሳፈፈ ሌላው እየዘቀጠ ይሄዳል እና ምንጭ ልናጠራ ኖር ሆኖት ብዙ በታሪኮቻችን ልንፈታቸው የምንችላቸው ችግሮች ሊኖሩ ይችላሉ። እኔ ሁሌ አንዱ እንደምትዝ ከሚለኝ የፍትሐ ነገሥታችን ላይ ወሰራ ኢትዮጵያ ስሙ ላይ ሊሆን ሊቀ ጳጳሳት የማይምራዱ ሆኑ የሚለው የኒቅያ ጉባኤ ብለዋል የተባለ ተብሏል። ግን ምናልባት አሁን ያለፈ ወደኋላ ይዘን መቀየራችን ግን ምንጭ አብዝተን ቢሆን ነው ወይ? ምናልባት ወደኋላ ባክ ቱ ዘ ሶርስ እንደሚባለው የኒቅያ ጉባኤ በዓለም አቀፍ የተካሄደ ነው፣ ኢትዮጵያ ውስጥ የተካሄደ ነገር አለ። ምንጮችን አይተን ቢሆን ኖሮ ምናልባት ይሄ ውሸትም ቀደም ብሎ ሊጋለጥ ይችል ነበር። አላለም፣ ያለፈ ነገር ነው። ግን አንድም ነገር ምንጭ ማብዛት በጣም አስፈላጊ ነገር ነው እንጂ አንድ ቦታ ስለተገኘ ያን በመጨረሻ እውነት አድርጎ መሄድ ብዙ ነገሮችን ሊያሳጣ ይችላል። ሌላው በታሪክ ጥናት የሚያስፈልገው ታሪክን እንደሆነና መዛግብት እንደሚያሳዩት እንዳለ ለመቀበል መዘጋጀት ነው። ምን ማለት ነው? አቋም ይዞ መጀመር ያለበት መሀንዲስ ነው። አለዛ አቋም ይዞ ከጀመረ ምንድን ነው የሚሆነው? ልክ ነገሮችን ወደዛ አቋሙ ለመሳብ ብተታ ነው የሚሆነው። እውነቱን እንደሆነ ሳይሆን የሚረዳ ይሄ በሌሎች የማንፈልገውን ማድረግ ማለት ነው። ልክ ነገሮች ተጠጋግተው ወደዛ እንዲሆኑ ከእውነታው ያፈነገጠ አካሄድ ሊያስገባ ይችላል። ለምሳሌ መምህር ግርማ ይህንን በዚህ መጽሐፍ ላይ አንድ ማሳያ ያነሳል። የኢትዮጵያ ቤተክርስቲያን ከቅዱስ ማቴዎስ ጋር ተያይዞ የመጀመሪያ መንበር መቼ ነው? አባ ሰላማ ነው ወይስ ከዛ በፊት ነበር? እንደዚህ የሚሉ ነገሮችን አንስቶ የማቴዎስ ወንጌላዊ ኢትዮጵያ መጥቶ ማስተማር በሚገባ ያን የተመለከቱ ነገሮችን ዳስሶታል እና ምን አለ? ጽሑፉ በአግባቡ ይጠና ኢትዮጵያ የመጀመሪያ ክርስቲያናዊ መንግስት የተመሰረተባት ሀገር የሚል ሀሳብ እንዳለ የሚጠረጠር አይደለም። ይህንም ሰው አንስቶ ነው ይልና ጉዳዩ የመጀመሪያ መሆን አለመሆን ሳይሆን ከሴራ የጸዳ የቤተ ክርስቲያን ታሪክ ፍለጋ በቃ ይሄ ለመጀመሪያነት አራተኛ ክፍለ ዘመንም በቂ በሆነ ነበር። ፍለጋ ውን እውነት ነው። በጣም ትልቅ መሰረታዊ የታሪክ ጥናት መረ ፍለጋ እውነት መሆን አለበት እንጂ እኛ እዚህ ላይ መሆን አለብን ወይ መጀመሪያ መሆነት ላይ ከነበሩት መሆን አለብን ብለን ማስረጃዎችን የሚል ወደዛ ለንቦቱት አንችልም። አይ ተገቢም ማለት ነው በእውነቱ። ስለዚህ አንድ የታሪክ ጥናት በታሪክ ትምህርት በታሪክ ጥናት እንደ ክርስቲያን እውነት በሚመራው መንገድ እንጂ ፍላጎታችን ቢሆን በምንለው ምኞታችን በሚመራን መንገድ መሄድ የለብን በእውነቱ። ከዚህ የተነሳ በታሪክ ያሉትን ነገሮች መቀበል ያስፈልጋል። አሁን መጽሐፍ ቅዱስ እግዚአብሔር እንደው ስለ ስንቱ እናመሰግነዋለን እንጂ መንገዱን ያሳየናል። አሁን ዳዊትን ያክል ሰው በሚስ ተሰናክሏል፣ ወድቋል። አሁን ሌላ ቦታ ቢሆን ይህን የምንቀበለው ብሎ ልባ ላይ ተባረጋቸ። ምክንያቱም በታሪክ እንደገ እንዲህ ያደርጉ የሚሉ ሰዎች አሉ። አንድ ቦታ ላይ ለምሳሌ በዚህ በትንሣኤ በዓል አከባበር ላይ ምዝግብ ነበር። የኒቅያ ጉባኤ አንዱ ጉዳይ የሆነበት ምክንያት እሱ ነው። በዮሐንስ ወንጌላዊ ትራዲሽን ወይም ትውፊት በሌላ መንገድ ነበር የሚያከፍሩ ትንሣኤ። በምዕራባውያን ትውፊት ደግሞ ለየት ያለ ነበር እና እስከ መወጋገዝ አድርሶ ነበር። የሮሙ ጳጳስ ብችም እንዲያ በሽታ ቀደም ያለ ነው አልመሰል እኔ በላይ ነኝ ብሎ የምስራቁን ጳጳስ የምስራቅ ዓለምን አወገዘ። ትክክል አንተ ማን ተባለ። ያው ምዝግብ ነበር እና ይህ ምዝግብ ሲውላላ ቆይቶ ኒቅያ ጉባኤ ላይ አንድ እልባት አግኝቷል እና ይህ ሲነሳ አንዱ ይህ ትክክል አይደለም እንዴት ሲባል አባቶቻችን እንዲህ አያደርጉም እንዲህ አይባሉ እና እንግዲህ ተመልሰን ታሪክ ልንቀይር ነው ማለት ነው። እኛ በምንፈልገው ነው ማድረግ ያለበት። አለሳ ላይ አንድ ሰው ተነስቶ አጼ ምኒልክና ንጉሥ ተክለ ሃይማኖት እምባቦ ላይ ተዋግተዋል ሲባል በጭራሽ የትክክላል አባቶቻችን አይዋጉም ግን ምን ይባላል? እንደዚህ ካለ ሰው ጋር መነጋገር ስምትግማሉ የሞኝ እና እንደዚህ ያለ ቅድመ ግምት ወይም ቅድመ ድምዳሜ በጣም አደገኛ ነው። ታሪክ ብዙ ጥሩ ነገሮች ምክንያቱም የታሪክ ዓላማ ማስተማር ነው። መነታሪካ መሆን የለበትም፣ መወቃቀሻ መሆን የለበትም። ታሪክ እናጠናው ያለፉትን ለመውቀስም አይደለም። እኛ ወቅሰንም አንኮምናቸው፣ አዝነንም አናጠርቃቸው። ምናልባት ጸሎቱን ይረዳ ጅ ይሆናል። ምንም ጸሎት ይረዳሉ ጥያቄ ነው። ግን የታሪክ ዓላማው ግን ያ አይደለም። የታሪክ ዓላማው መውቀስ ወይም ደረጃ መመደብ አይደለም።
ጥቁርና ነጭ አይነት ሳይ ማስተካከያ አደገኛ ነው በታሪክ። ምክንያቱም ብዙ ነገሮች ጥቁር ወይ ነጭ አይደሉም። አንድ መጽሔት ላይ ምን ይላል? ካየሁት ቆይቷል ዩኒቨርሲቲ እንደዛ why don't the americans understand the russians ይላል። እና ታይስ ምን ይላል? it is because the americans only see black or white whereas the russians see so many colors in between ይላል። ራይ ጥቁር ወይ ነጭ ማለት ብዙ ጊዜ አስተምራው አስተሳሰብ ነው። ሁሉንም እዛው ባናስገባቸው ምን ጎላ ብሎ ይታያል። ብዙ ቀለም ላይ አለ ወይ ጥቁር ወይ ነጭ ብቻ አይደለም። እና ሰው ከሆነ ሙሉ ቅዱስ ወይ ምንም እንከን የለም፣ ካልሆነ ደግሞ ሙሉ ሀጥ የማመድ ያደለኛ ነው። ስለዚህ የኔን ክራይቴሪያ እኛ ዛሬ ባህኛ ሆነታው መተነሳት የኔን ክራይቴሪያ አውጭ ሆነ አንችልም፣ አይገባምም፣ አንችልም። እና ታሪክን እንደሆነው ለመረዳት ህሊና ማዘጋጀት በጣም በጣም አስፈላጊ ነገር ነው። እንግዲህ ወደ መጀመሪያ ስመጣ መምህር ግርማ በጣም ጥሩ መጽሐፍ ነው ያዘጋጀልን። በእውነቱ የኢትዮጵያ ቤተክርስቲያን ታሪክም የዓለም ቤተክርስቲያን ታሪክም ብፁዕ አባታችን በረከታቸው ይደርብንና ወደ ጎርጎሪዎስ ጥሩ አድርገን ነው ያዘጋጀ። በዛን ዘመን መጽሐፍ መረጃዎች እንደ ልብ በማይገኙበት በምን አይነት ሁኔታ እንዳዘጋጁት አንዳንድ ተባባሪዎች ስንሰማ በጣም አስቸጋሪ ሆኑ። ላይብረሪዎች መጽሐፍ እንደ ልብ በማይገኙበት እየገቡ ጽፎ ለመውጣት እንኳን እየተከለከሉ በስንት ውጣ ውረድ እንዳዘጋጁ እንሰማለን። እንግዲህ እነዛ በዛን ዘመን ያዘጋጃቸው ተምሮ አገር ውስጥ ያለውን ትምህርት በሚገባ ተምሮ ሃይማኖታቸውን ቤተክርስቲያናቸውን በሚገባ አውቀው ውጭ ያለው ደግሞ የሚጨምረውን ጨምረው በጣም ጥሩ ስራ ሰሩ። ምንጊዜም የተማረ ሰው ይጨምራል። በነገራችን ላይ ሙሉ ሆኖ ባዶ ሆኖ ደግሞ አይጨምርም። ይሄ ምንድነው? እየራበው ጠግብ ያለው ምናምን እንደሚል አይነት ሰው ማለት ነው። እና የተማረ ሰው እንደዛ ይጨምራል። እንደ እውቀትን አይደለም አንድ ሰው ይባላል ጌድጓ መምህር ነው። እና በዚህ ትምህርት ላይ ትንሽ ዘመናዊ ትምህርት ትጨምርበት ትጠቅማለህ ትጠቀማለህ። እና ተማር ሲሉት ከራሴ እስከ ግሬ ድረስ ድጓ ሞልቶኛል ቤት ይገባል አለ ይባላል። እና እንደዚህ ሞልቶኛል ቤት ይገባል የሚል ሰው በጣም አስቸጋሪ ነው። እና አቡነ ጎርጎሪዎስ እነዛ በጣም ጠቃሚ የሆኑ ዶክትሪኑን፣ ስለ ቀኖናውን፣ ታሪኩን ጽፈው ለወደፊት ምርምር ደግሞ በጣም መንገድ ክፈት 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 እያለ የሚጠፋቸው ነገሮች አሉ። ያደረኩት የተማረ ስለሆነ ቴዎሎጂን አገር ውስጥ ያለውን ትምህርትና መምህር ግርማ በእውነቱ በእኔ እይታ ሌሎችም ስነ ቤተክርስቲያን ታሪክ የጻፉ ብዙዎች አሉ፣ ግን በእኔ እይታ ብፁዕ አቡነ ጎርጎሪዎስ ከጻፏቸው በጣም ጠቃሚ መጽሐፍት ወዲህ በዚህ በኩል ያለውን ክፍተት የሚሞላ በጣም ስለ ታሪክ ከነገረ ታሪክ ጀምሮ ጥሩ በሆነ በጣም በተጠና አስተማሪ በሆነ ፈዋሽ በሆነ በእውነቱ መንገድ በመጽሐፉ በጣም አመሰግነዋለሁ። እና አንድ ሰው እና በእውነት ስለ ቤተክርስቲያን ለመናገር ለመጽሐፍ የቤተክርስቲያን ታሪክና ነገረ አበው ፓትሮሎጂ በጣም ወሳኞች ናቸው። መቼም ሰው ተናጋሪና ጸሐፊ የያዘውን ነው የሚያጎላው ይባላል እንጂ ዶክትሪን ያስፈልጋል፣ ኮምፓራቲቭ ያስፈልጋል፣ ሌላ ሁሉ ያስፈልጋል። ምን ጥያቄ የለም። ግን የቤተክርስቲያን ታሪክና ነገረ አበው በጣም መሰረታዊ ነገሮች ናቸው። እኔ በእውነቱ ኮሌጃችን ቅድስት ሥላሴም ሌሎቹም በደንብ አድርገው አስለው እየሰጡት ይሆናል፣ እየሰጡት ነው። እኔ ከወጣ ቆይቻለሁ። ግን በደንብ ተደርጎ ቢሰጡ ከመመኛቸው ትምህርቶች ነገረ አበውና የቤተክርስቲያን ታሪክ ናቸው። በጣም መሰረት ናቸው። እና መምህር ግርማ ለተማሪም ለአስተማሪም ለአንባቢም ለተመራማሪም በሚሆን መንገድ በጣም ኦርቶዶክሳዊ መንፈስ ባለው ሁኔታ እውቀታዊ በሆነ ሁኔታ የሚሞገተውን እየሞገተ የሚጠየቀውን እየጠየቀ የሚስተካከለውን እያስተካከለ የሚበየነውን እየበየነ ለወደፊት ደግሞ ለምርምር ክፍት የሆኑ ነገሮችን ደግሞ አሁኑ መንገድ ሳይዘጋ ሮጦ ሳይደመድም ጥሩ በሆነ ሁኔታ ስለጻፈ የረዳውን እግዚአብሔርን አመሰግናለሁ። እሱንም አመሰግናለሁ። እግዚአብሔር ይስጥልኝ።